heel hard. Oh. Oh no. Kas bala alኳችሁ አሁን እንግዲህ ፍሎክ ካያችሁ ብዙ ነገር እንደዚህ ታያላችሁ። አዲሱ ኮሌክሽን ነው የኩዊንተን የሚቀጥለው ኮሌክሽን እሱ ላይ ነው ሁሉ ነገር ቴስት ማድረገው እና ይሄ ራሴ የሰራሁት ነው እና ዛሬ ጀስት ምንም ፕላን የለም ጀስት የፈለግነውን መስራት ነው። ምን እየሰራችሁ ነው? ቴንት እየሰራችሁ ነው? መስ ለምን ትሰብረዋለህ? ኬክ ቴንት ዋው ኬክ Copyright free uit. Ik wil tent maken. Tent is klaar, we gaan naar boven gaan. Nee. 10 ሰዓት ሆኗል እና ዛሬ ምን እንደምንሰራ እናቅም። ፍሪ ነን። አባቴ ጋር እንሄዳለን ብለን ነበር። እሱ ግን ሌላ ፕላን አለው። ሶ ያ ጀስት ፍሪ ነን። ላይክ ረጅም ጊዜ ሆነኝ እንደዚህ ፍሪ መሆኔ ምንም ያለ መስራታችን ሶ እስቲ ከልጆቹ ጋር እንግዲህ መጫወቻ ቦታ or something እንሄዳለን። አየሩ ደህና ነው። ውጪ ይቀዘቅዛል ግን አትሊስት ፀሐይ አለ ይሻላል። oh my god እስቲ መብላትም አለብኝ። ቁርስ ግን ምን እንደምበላ አላውቅም። ቫይታሚን ገና አላትኩም። Heel hard. Voorzichtig. Go. Oh. Oh no. Kas bala alኳችሁ Oké. Maar even goede uit. Als je eten mag je even gewoon. We zijn er eten zijn. Eens kijken. Hij heeft gewoon een beetje schaaf voor of zo lang, hè? Ja. Ik wil een tosti. Oh, pannenkoekjes. Nou, maar gemaakt voor Ik jullie. wil een tosti. Maar jij wilt toch pannenkoek, Mef? Nee, hij zegt heel vaak ik wil tosti. Ja, maar wie wil pannenkoek dan? Maar. Hier zijn de tosti. Voor papa. Voor papa, ja? Papa. Kijk even hier neerleggen. Eentje is van mama. Ja. Eentje is van Maar mama. wacht even, wacht. Mali, wil je pannenkoek of wil je croissantje? Pannenkoek. Nou, dan kan je doorgaan. Mali, of kaasje, of croissantje. En wil tosti. Hij heeft het toch net gezegd? Pannenkoek. Oké. Dus kun jij croissantje tost en dan wil ze pannenkoek hebben. De croissantje voor je tosti. Pannenkoek. Ik wil de zilver pannenkoek, Mali. Ja? Normaal met je tosti? De pannenkoeken. Jij ook pannenkoek? Is je tosti? Jij wilt tosti, hè? Als we het zo eten, denk je. Moet ik dat snijden? Mali wil moet je ook een snijden. stukje tosti. Heb je een mes? Mali? Kun je gewoon met de vork doen. Ja, ga met de vork. Nee, maar ik weet nou niet hoe ze ermee doen. Beetje heet. Een beetje heet. Ja. Wel een beetje lekker, hè? Wacht even, Mali. Je krijgt zo... Ik weet het. Okay, ቁርስ አልበላውም ነበር። ስለዚህ ቁርስ ሄደን ስታርባክስ ጋር ገዛን and ቡናም by the way ረምኮ የለበሰው ሹራብ አሁን እንግዲህ ፍሎክ ካያችሁ ብዙ ነገር እንደዚህ ታያላችሁ።
አዲሱ ኮሌክሽን ነው የኩዊንተን የሚቀጥለው ኮሌክሽን እሱ ላይ ነው ሁሉ ነገር ቴስት ማድረገው እና ይሄ ራሴ የሰራሁት ነው እና በጣም ነው የወደድኩት anyway አንተ እጅክን ጥረግ handen wassen handen schoonmaken Marie ook oké kunde ja እንደዚህ ራሱ ይጠርጋሉ ራሳቸው ይጠርጋሉ ማለት ነው anyway ያሱ ሳማ ይበል አንዱን ብቻ ላስዳ ነው የሚለው ሌላ እጁን ላለማስዳት አልፈልግም anyway ሶስተኛ ጊዜ አራተኛ ጊዜ አሁን ሱፐርማርኬት እየሄድን ነው Mama zegt aan het praten, moet je even wachten. ልናረግ ቁርስ ስላልበላው ጀስት አሁን ስታርባክስ ጋር ቁርስ ገዛን ቡናዬን አሁን ጠጣለሁ እና ዛሬ ጀስት ምንም ፕላን የለም ጀስት የፈለግነውን መስራት ነው it's weird እኔ አንድ ሙሉ ቀን ያለ ፕላን ኖሮኛ አያውቅም ላይክ ረጅም ጊዜ ነው ድሮ እንጂ አሁን ነገ እንግዲህ ሙሉ ቀን የሱ እናትና አባት ቤት እንሄዳለን ስለዚህ ሁሌ አንድ ነገር አለ ፕላን ነገር አለ ግን ዛሬ ዜሮ የድሮ ቆይተናል ከገዛን ይሄን ስፒሪትስ ነገር ታስታውሳላችሁ ድሮ ብዙ በላ ነበር ግን ብዙ ማጣመኝም ነበር ቆይቷል ከበላው ማለት እና አሁን እስቲ እንብላለን ገዝተን ወደ ቤት ስንመጣ ልጆቹ ፍራይዝ እየበሉ ነው ያሚ ግን ሱፐርማርኬትን ሄደን ነበር አንዳንድ ዕቃ ገዛን እና አዲስ ነገር ገዝቼ ነበር ይሄ ራይስ ክራከርስ ናቸው ግን ከላዩ ዮገርት ነገር አለ ጣፋጭ ነው እና ሱካር አለው ብዙ ግን እዚህ ላይ ተጻፈው በሙሉ ፓኬት ውስጥ ያለው ነው 35 ግራም ሹገር በጣም ጥሩ አይደለም ማለት ነው ግን ያው ለእኔ ጀስት ቦርሳ ውስጥ አድርጌ ይዤ መሄድ ዕቃ ነው የምፈልገው እና ትላንት ዶክተሮች ቲፕ የሰጡኝ ዳይትሪሽን ነው የሰጠችው ይሄ ቺዝ ናት ቤቢ ቤል ይባላል ቺዝ ነው እና እሱንም ቦርሳ ውስጥ አድርጌ ይዤ መሄድ እችላለሁ ስፔሻሊ ፕሮቲን ነው የሚያስፈልገኝ ስለዚህ ፕሮቲን ነው ይሄም እና ይሄም አዲስ ነገር ነው ያየሁት ይሄ ዊፕ ክሪም ነው ዊፕ ክሪም ሌላ ጊዜ እንግዲህ ወተት ነው ግን ከ500 ሚሊ ሊትር ወተት በቀን መጠጣት አይፈቀድም ሰው ካፑቺኖ ራሱ ከዛ ስለሚያልፍ ሌላ
የወተት እቃ ወይም ፕሮዳክት መውሰድ ስለማልችል ይሄ ፉሊ ፕላንት ቤስድ ነው። ስለዚህ የዊፕ ክሪም አልተርናቲቭ ፕላንት ቤስድ ሱካሩም ትንሽ ነው እና ስትራክቸሩ ሁሉ ነገር እንደ ዊፕ ክሪም ነው። ጣዕሙም ደህና ነው። አንድ አይነትም ባይሆን ያ መጣው ትንሽ ለየት ይላል። መጣው አይኮም ያ አይኮም አይስክሪም ወይንም የፈለኩትን ነገር ላይ አድርጌ መብላት እችላለሁ ማለት ነው። ማሊ እየጠራችኝ ነው። አሁን የአበሻ ቲክቶክ ላይ ላይፍ ለወጣ ነው። እንግዲህ ይሄን ካያችሁ ቆይተዋል፣ ግን ለመጀመሪያ ጊዜ ነው በአማርኛ ላይፍ መውጣቴ እና እስቲ እንዴት እንደሆነ እስቲ ሰው ላይፍ እስከሚወጣ እንጠብቅና ወሬያችንን እንጀምር። እስከዛ ድረስ በካሜራዬ ሪኮርድ እያደረኩኝ ነው። ባይ ወይ ለዩቲዩብ በዚህ ካሜራ በየቀን የምሰራውን ቪዲዮ ላይ ማለት ቴፕ አደርጋለሁ፣ ሪኮርድ አደርጋለሁ እና ዩቲዩብ ላይ አወጣለሁ። ኤቭሪዴይ በ7 ሰዓት ኢትዮጵያ ሰዓት ማለት ዩቲዩብ ላይ አዲስ ቪዲዮ ይወጣል። ከፈለጋችሁ ማየት ትችላላችሁ። ራይት አሁን እንግዲህ የሚቀጥለው ሳምንት ዛሬ ያነሳሁት ዛሬ ቅዳሜ ነው። ዛሬ ያነሳሁት የሚቀጥለው ሳምንት ቅዳሜ ይወጣል። የሚቀጥለው ሳምንት ቅዳሜ 7 ሰዓት ይሄን ቪዲዮ ታያላችሁ ማለት ነው።